ሰብንበት ቦታ እንድንደስ ሰከን ሰከን ቀስቀስ የወገን ደም ከንቱ እንዳይፈስ ሰከን ሰከን ቀስቀስ ካሰብንበት ቦታ እንድንደስ የማሽከርከር ብቃት ልምዱ ወደላችው ከቷት እንዱ ካደዛሽ እስካልኮርቅን እናሽከርክር ተጠቅቀን ድካምን ክልፍ ሀሳቢዞ አይታሰብ ፍጹም ጉዞ በበዓል ወቅት ልጆች ከድሜ ኩዮቻቸው ጋር የሚቦርቁበት አዋቂዎች በሀገራቸው ባህልና እምነታቸው በሚፈቅደው መንገድ ወግና ስርዓቱን የሚፈጽሙበት ነው። ጥንቃቄ ካልተደረገ ደግሞ ይህ የደስታ ጊዜ ወደ ሀዘን ሊቀየር ይችላል። አንዳንድ ጊዜ ግለሰቦች በዓሉ ላይ ብቻ ትኩረት አድርገው ሲንቀሳቀሱ ድንገት የትራፊክ አደጋ ሰለባ ሲሆኑ ይስተዋላል። ከዚህ በፊትም በበዓላት ወቅት በርካታ መሰል አደጋዎች መከሰታቸውን ከፖሊስ ያገኘነው መረጃ ያመለክታል። ውድ የትራፊክ ደህንነት ፕሮግራማችን ተከታታዮች እንደምን ሰነበታችሁ? በበዓል ወቅት የሚደርሱ የትራፊክ አደጋ መንስኤዎቻቸውን በማንሳት የጥንቃቄ መልእክቶችን ወደ እናንተ እናደርሳለን። ቆይታችሁ አይለየን። በበዓል ወቅት ለትራፊክ አደጋ መከሰት እንደ ዋና ምክንያት የሚነሱ ጉዳዮች ለመዝናናትና ለግብይት እንዲሁም እርስ በርስ ለመጠያየቅ ሲባል በሚፈጠር ግርግር እንደሆነ በአዲስ አበባ ከተማ አስተዳደር ትራፊክ ማኔጅመንት ኤጀንሲ የመንገድ ትራፊክ ደንብ ማስከበርና ቁጥጥር ዳይሬክተር አቶ ቢኒያም ጌታቸውና በአዲስ አበባ ፖሊስ የትራፊክ አደጋ ምርመራ ቲም ኃላፊ ኢንስፔክተር ስጦታው ወልዴ ያስረዳሉ። ብዙ ሰው ወደ ግብይት ሲገባ ያው ተሽከርካሪ ይዞ ስለሚገባ የፓርኪንግ ችግር ከተማ ስለ በጣም ክላይማክስ ፖይንት ላይ የሚደርስበት በበዓል ወቅት ነው። ለምን ብዙ ሰው ለግብይት ይወጣል። ግብይት ደግሞ ሰጥ አካሄድ የሚፈጅበት ጊዜ ይታወቃል። ረጅም ጊዜ ነው የሚፈልገው። እንደ ሀገራችን ላይ ደግሞ አብዛኛው ቦታ ላይ ብትመለከተው የፓርኪንግ አገልግሎት አይሰጥም፣ የህንፃ ባለቤቶች የማይሰጡ። ስለዚህ ባለችው ውስን መንገድ ላይ ነው ፓርኪንግ የሚካሄዱ እና አንድ ሰው መቶ ፓርክ ካደረገ በኋላ ያ እስኪነሳ ድረስ ሌላ ፓርኪንግ ፍለጋ ከተማው ላይ የሚንቀሳቀስ እንቅስቃሴ ይኖራል። ስለዚህ የፓርኪንግ ችግሩ ከፍተኛ ነው የሚሆነው። ተሽከርካሪዎች ደግሞ ፓርኪንግ ለማድረግ ደግሞ ሲንቀሳቀሱ አካባቢው ላይ የሚኖረው የትራፊክ መጫነቅ ከፍተኛ ነው። በተመሳሳይም ከበዓሉ ጋር በተገናኘ እግረኞች ግብይት ይፈጽማሉ። ለምሳሌ አንዳንድ ቦታዎች ላይ ብትመለከት እግረኛ መንገድ ላይ ነው ግብይት የሚካሄደው። ኖርማል ግብይቱ ሲዝናል የሆነ ግብይት የሚካሄደው እሱም ራሱ ተጽዕኖ ስላለው እግረኛው ወደ ትራፊኩ መንገድ ላይ እንዲገባ ይገደዳል ማለት ነው። የዛን ጊዜ የተሽከርካሪዎች ፍጥነት ይገደባል። ተሽከርካሪዎች ፍጥነታቸው ደግሞ ከተገደበ ለትራፊክ መጫነቅም አንዱም ምክንያት ነው የሚሆን። ሶስተኛውና ትልቁ እንግዲህ ግብይቱን የሚያካሄዱት ሰዎች ያው ከቦታ ወደ ቦታ ላይ የሚንቀሳቀሱበትም አንዳንዶቹ በእግርም ስለሆነ አብዛኛው ቦታዎች ላይ በሚባልበት ደረጃ ላይ የእግረኛው እንቅስቃሴ ቮሊዩሙ በጣም በከፍተኛ ደረጃ ላይ ይጨምራል እና ለትራፊክ አደጋም የመጋለጥ እድላቸውም ይጨምራልም። ሁለተኛ ነገር ላይ በትራፊክ መጫነቁም ትልቅ አስተዋጽኦ ነው የሚያደርጉት። እንግዲህ በዚህ በበዓል ወቅት የሚደርሱ አደጋዎች ትንሽ ያው በዓል ነው፣ ደስታ አለ። ይህንን ደስታ ወደ ሀዘን የሚቀይሩ ሁኔታዎች ናቸው የሚፈጠሩት። አሁን ለምሳሌ ያክል ብዙ ሰዎች ከቤተሰቦቻቸው ጋር ልካቸውን ባለማወቅ ከመጠን በላይ በመጠጣትና በመስከር ተሽከርካሪዎችን ሲያሽከረክሩ ያው ራሳቸውንም ቤተሰቦቻቸውንም የሚጎዱበት ሁኔታ አለ። የሰው ሕይወት ያልፋል፣ አካል ጉዳት በተመሳሳይ ከእንደገና የአካል የንብረት ጉዳቶችም በርካታ የሚደርሱበት ሁኔታ አለ። የራሳቸውንም ሕይወት የሚያጡበት ሁኔታ ስላለ በበዓል ወቅት ሰዎች ሲዝናኑ ራሳቸውን ጠብቀው መሆን አለበት። መጠጥ ከተጠጣ ደግሞ
ተሽከርካሪ ማሽከርከር የተከለከለ ስለሆነ የእንስሳት ግብይትን ጨምሮ ሌሎች የባህል ቁሳቁሶችን ለመግዛት በሚደረግ ያልተገባ እንቅስቃሴ የትራፊክ አደጋ እንደሚደርስና በሰው ላይም ሆነ በንብረት ላይ ጉዳት እንደሚያጋጥም አቶ ቢኒያምና በአራዳ ክፍለ ከተማ ፖሊስ መምሪያ ትራፊክ ቁጥጥር ሞተረኛና ቡድን መሪ የሆኑት ዋና ሳጅን ደምሰው ታየ ገልጸዋል። የእንስሳት እርድም የሆኑትን ከብቶችንም ግዢ ተፈጽሞ አንዳንዶቹ በተሽከርካሪ ጭነው ነው የሚሄዱት፣ አንዳንዶቹ ደግሞ እየነዷቸው ነው የሚሄዱት። እየተነዱ የሚሄዳቸው በራሱ ከትራፊክ አደጋ ጋርና ከትራፊክ መጫነት ጋር በቀጥታ ይገናኛል። አንድ ምሳሌ እንኳን ለመስጠት ለምሳሌ አንዳንድ ከብቶች ድምፅ ሰምቶ የማያውቁ የመኪና ድምፅ ሰምቶ የማያውቁ ተሸንተኖች እንስሳቶች የመደንበር አዝማሚያ ይኖራቸዋል። በሚደነብሩበት ጊዜ እንግዲህ አካባቢውን እንዴት ሊረብሹት እንደሚችሉት ያው ለሁሉም ሰው ግልጽ ነው ብዬ አስባለሁ። ና እሱም ሌላውም አንዱ ፈተና ነው የሚሆነው። በበዓላት ወቅት ሰው ለግብይት በመጣደፍ ላይ በሚሆንበት ወቅት ሊደርስ የሚችለውን አደጋ አያስተውለውም እና ያ ደግሞ አካል ጉዳተኞች፣ የተለያዩ የማህበረሰብ ክፍል የሚንቀሳቀሱበት ሁኔታ አለ። ያው ምቹ ያልሆኑ ቦታዎችም ሊሄዱና ግብይት ሊፈጽሙ ስለሚችሉ በዛ ሁኔታ ላይ አደጋዎች በስፋት ይከሰታሉ። ይሄ ደግሞ ተገቢ አይደለም። ህገወጥ የመንገድ ዳር ንግዶች እንደዚሁም አንዳንድ ቀንድም ይሁን የተለያዩ ዶሮዎችን ግብይት ሲያደርጉ በዋናው መንገድ ላይ በመሆኑ ምክንያት ለፍሰት እንቅፋት የሚሆኑበት ሁኔታ ነው ያለው። አሽከርካሪዎችም እንደዚሁ ለግብይት ሲወጡ ተገቢ ያልሆነ ቦታ ላይ ተሽከርካሪያቸውን በማቆም ወደ ግብይት በሚሄዱበት ወቅት ለፍሰት እንቅፋት ይሆናሉ። ተሽከርካሪው ላይም ይሁን ንብረት ላይም ስርቆ የሚፈጸምበት አደጋ የሚደርስበት ሁኔታ በስፋት የሚስተዋልበት ስላለ ይህንን ሁኔታ ይህንን ችግር በመረዳት ተገቢ በሆነ ቦታ ላይ ማቆም መቻል አለባቸው። በአዲስ አበባ ከተማ አስተዳደር የስራ እድል ፈጠራና ኢንተርፕራይዞች ልማት ቢሮ የገበያ ልማትና ፕሮሞሽን ዳይሬክተር አቶ አማረ ወርቅዬና አቶ ቢኒያም እንደተናገሩት በተለይም በንግድና ባዛር ላይ ተሰማርተው የሚሰሩ አካላትን ፍቃድ ከመስጠት ጀምሮ ከእግረኛና ከተሽከርካሪ መንገዶች ርቀው ስራቸውን እንዲያከናውኑ አስቀድመው እንደሚሰሩ ነው። ይሁን እንጂ አንዳንድ ህገወጦች እንደማይጠፉና ለአደጋ መፈጠር መነሻ እንደሚሆኑ ጠቁመዋል። እኛ ስናዘጋጅ ለ11 ክፍለ ከተሞች በእኛ በገበያ ልማትና ፕሮሞሽን ያሉ ቡድን መሪዎች እንጠራና በኦሪንቴሽን እንሰጣለን። ከሱም በላይ ደግሞ የእኛ ባለሙያዎች በ11 ክፍለ ከተማ እንመድባለን። ምክትና ድጋ እሱን ስንመድብ ምንድን ነው የምናደርግ? ባዛር እስከሚያልቅ ከመጀመሪያ እስከ መጨረሻ የእኛም ባለሙያዎች እንመድባለን። ምክትና ድጋፍ እንዲያደርጉ ማለት ነው። ይህን ምንድን ነው? ይህ እንዳይከሰስ ነው። ቀድመን እነዚህ ቅድመ ዝግጅቱ ስለሚደረጉ ቀድመን ኦሪንቴሽን ይሰጣል ለክፍለ ከተሞች። ይህ ድንኳኑ ሲተከሉ መንገድ በማይዘጉና የትራፊክ መጨናቅ እንዳይፈጥሩ በተፈቀዱ ቦታዎች ላይ እንዲተከሉ እሱ እናደርጋለን። እኛም እስከት ያወርደን ቸክ እናደርጋለን። ተተክለው የምትሆነ ድንኳኖች ራሱ መንገድ የሚዘጉት ሆነ እነዚያ ድንኳኖች ፈርሰው መንገድ በማይዘጋ መልኩ እንዲተከሉ እናደርጋለን። ቅድመ ዝግጅት ዝልብ በደንብ አድርገን ነው የምንሰራ። ፍቃድ አውጥቶ የሚሰሩ አሉ ነው የሚባሉ እነማን እንደሆኑ እንደውም በሰፊው ኢንተርፕራይዞችን በጣም የሚበዘብዝ እስከ 3000 እስከ 2000 ምናምን ብር እየከፈሉ ነው የሚገቡ ዛሬ ማለት ነው። እኛ ግን ስናዘጋጅ በነጣ ነው የሚዘጋጅላቸው። ግን ይሄ የጊዜው ማን እንደሚያዘጋጀው የማይታወቀው ላይ ራሱ ክፍያው በጣም ኃይለኛ ነው። ይሄ በአንድ ኢንተርፕራይዝ እስከ 2000 እስከ 3000 ነው የሚያስከፍሏቸው። ማን ነው ያዘጋጀው ሲባል ግን ምላሽ የለውም። ኢንተርፕራይዝ ራሱ መናገር አይፈልግም። ምክንያቱም በድብቅ ነው እንትን የሚሉት እሱ ላይ ማለት ነው። የትራፊክ ማናጅመንት ላይ ምድር ላይ እኛ ስናዘጋጅ ከእኛ ውጭ የሚዘጋጃል እንዴት ነው የሚለውን ሁላ ጠይቀናል። እሱ ምላሽ አልተሰጠው። እንግዲህ ቀጣይ እንዴት ይሰጠዋል የሚለውን በመነጋገር በመወያየት ፍቅም ይመጣ ነው። ከዚህ በፊት የዛሬ 3 ዓመት አካባቢ ላይ ሲሰጥ የነበረው እንዳልኩ በጣም በዘፈቀደ በመሆኑ የተነሳ በአብዛኛው እግረኛ መንገድ ላይ የሚደረግ ነገር ነበረ። አሁን እኛ ቶታሊ ባዛር እንዳይካሄድባቸው የከለከልናቸው መንገዶችም አሉ። ስለዚህ ምንድን ያደረግ ነው ባዛሩን ብናካያው ባዛሩን መከልከል አይቻልም። ምንድን ነው የማይቻልበት ምክንያት ደግሞ ከተማ ውስጥም በአነስተኛና ጥቃቅን ኢንተርፕራይዝ ተደራጅተው ገበያ ትስስር የሚፈልጉ ደግሞ ወጣቶች አሉ። ይህንን ደግሞ የሚሰራ ተቋም አለ፣ ቅድም እንዳልኩት የስራ እድል ፈጠራና ኢንተርፕራይዝ ልማት ቢሮ። ስለዚህ እነኚህ ሰዎች ደግሞ ምርታቸውን ወደ ገበያ አድርገው የገበያ ትስስር ሊፈጥሩላቸው የሚችሉት ሁል ጊዜ በዓል መሰረት አድርገው ነው፣ እንደ ሌላው ጊዜ ከአመት እስከ አመት የሚነግዱ ሰዎች ስላልሆኑ። ስለዚህ የከተማው ተልእኮም ስላለ እሱን የማስፈጸሙ ኃላፊነት እንዳለብን እንደተጠበቀ ሆኖ ምንድን ነው ግን እኛ ያደረግ ነው የምንሰጠው ባዛር በምንም መንገድ በሚቀጥለው ሰው ላይ በእግረኛው ላይ የሚሆን በተሽከርካሪ ላይ ምንም ፍሰት ሊያስጨንቅ በማይችልበት ደረጃ ላይ ቶሎሬት የተደረገ መጫነቅ እንኳን ቢኖር ልትሸከመውና ልትቀበለው የምትችለው ደረጃ ላይ እስኪደርስ ድረስ እያለን በመረጥ ናቸው መንገዶች ላይ እንሰጣለን። ሴቶችና ህጻናት አረጋውያን
ከመኪና አደጋ ከማለቂ ተኑ አሽከርክ ትራፊክ ፖሊስና ባለድርሻ አካላት በባህል ወቅት ሊደርስ የሚችለውን የህይወት መቀጠፍና የንብረት ውድመት ለማስቀረት እቅድ አውጥተው እንደሚሰሩ ነው የሚናገሩት። መጀመሪያው ነገር ላይ እንግዲህ ከአዲስ አበባ ፖሊስ ኮሚሽን ጋራ ከሱ ተነጥለንም ስራ መስራትም አንችልም። እነቱን ለምናገር ያው ቀን በቀን ግንኙነት ይኖረናል ከስራ ኃላፊዎች ጋራ። የምንሰጣቸውንም ፍቃዶችም በግልባጭ እናሳውቀውም። አንዱም የሴኩሪቲም ችግርም ካለ ትራፊክ አዲስ አበባ ፖሊስ ኮሚሽን እርዳታውን ቢያደርግልን። ሁለተኛ እዛ አካባቢ ላይ ደግሞ የሚመጣውም የእግረኛ ቮሊዩም በጣም ከፍተኛ ከመሆኑም ጋር ተያይዘው የትራፊክ አደጋ እንዳይከሰት አባላት እንዲመድቡ በአካባቢው ላይ ላለው የትራፊክ እንቅስቃሴ እንዲያሳልጥልንም እንዲረዱንም ለማድረግ ያለ ነው። በነገራችን ላይ ይህንን አሰራር ያው ከነሱ ጋርም ተግባብተንበት የምንሰራው ስራ ነው። በተመሳሳይም ለደንብ ማስከበርም ከዛሬ 15 ቀን በፊትም ትልቅ መድረክ አዘጋጅቶ ነበረ የሰላምና ጸጥታ ቢሮ የደንብ ማስከበር ዘርፉ። እዛ ቦታ ላይም ተገኝተን በዚህ ጉዳይ ላይ ማብራሪያም ሰጥተናቸዋል። ስለዚህ እነሱ ጋራም በቂ ግንዛቤ ነው ያለው። ስለዚህ ሁሉንም ሰው ባለድርሻ አካላት ብለን የምናስበው እና ይሄ ስራ ሲሰራ ምንም አይነት የትራፊክ አደጋና የጸጥታ ችግር እንዳይፈጠር ማድረግ ተገቢ ስለሆነ የሚመለከታቸውን የባለድርሻ አካላት የማሳወቅና የማግባባቱ ስራ ያው ቀጣይነት ያለውና እንደተጠበቀ ነውና በዚህም ስንሰራ አሁን የዘንድሮ የተጠየቀ ጥያቄዎች አሉ። 11ዱ ክፍለ ከተማ በቢሮ በኩል ላይ ቦታዎችን የመለየት ሁኔታዎችን የማመቻቸት ስራ ሰርተናል። እንደ ክፍለ ከተማ የሚሆን እንደ ከተማ ተራ አስከባሪዎች፣ እንደዚሁም ደንብ ማስከበሮች፣ የተለያዩ ባለድርሻ አካላት ከኛ ጋር የሚንቀሳቀሱበት ሁኔታ ነው ያለው። በበዓል ወቅት ደግሞ ያው እንቅስቃሴዎች እንደሚበዙ ይታወቃል። ይህንን ችግር ለመፍታት ወይም የፍሰቱን ችግር እንደዚሁም የመንገድ ዳር ንግዱን ለመከላከል ከተለያዩ ባለድርሻ አካላት ጋር በቅድመ ዝግጅት አድርገን ተገቢ ውይይት አድርገን ወደ ስራ በመግባት ይሄ ችግሮች እንዳያጋጥሙ የምንሰራበት ሁኔታ ነው የሚኖረው። ከመንገድ ትራፊክ ማናጅመንት በ11ዱ ክፍለ ከተሞች የተፈቀዱ ቦታዎች አሉ። ቀድመን ለትራፊክ ማናጅመንት ቦታዎች እናሳውቃለን። በ11ዱ ክፍለ ከተማ የሚዘጋጅባቸው አለ። በደብዳቤ የት የት ቦታ እንደሚዘጋጁ ከትራፊክ ነጣ በሆኑ ማለት ነው። በዓላቶች በሚመጡ ጊዜ አደጋዎች እንዳይኖሩ አደጋን ለመከላከል ተብሎ ከባለ ድርሻ አካላቶች ጋር በመሆን በርካታ ስራዎች የሚሰሩ አሉ። የትራፊክ ፖሊሶቻችን አሉ፣ ከተማ አስተዳደሩ ደንብ አስከባሪዎች አሉ፣ እንዲሁም የንግድና ኢንዱስትሪ ሰራተኞች ጋር በመቀናጀት በመንገድ ላይ እነዚህ የቀንድ ከብቶች መንገዱን ዘግተው ፍሰቱን እንዳያስተጓጉሉ ከዛም ባሻገር ደግሞ ህብረተሰቡ መንገድ ውስጥ ገብቶ ለአደጋ እንዳይጋለጥ የትራፊክ ማኔጅመንቶችንም ጨምሮ ማለት ነው። የትራፊክ የአዲስ አበባ ከተማ የትራፊክ ማኔጅመንት አባሎችንም ጨምረን በርካታ ስራዎች ናቸው የሚሰሩት። እግረኛው ትኩረቱን ሁሉ በሚሸምተው ነገር ላይ ብቻ ማድረግና አንዳንድ አሽከርካሪ ደግሞ ትዕግስት በማጣት ምክንያት ቅድሚያ ባለመስጠት አደጋ ይደርሳል። አብዛኛው ጊዜ የራሱን ሀሳብ ብቻ ይዞ በመሄድ ነው። የራሱን ሀሳብ ብቻ ይዞ በመሄድ ስለ ምንድን ነው መሰለ፣ የሚገዛውን ነገር እያሰበ ዋጋ ሲጨምርበት ጭንቅላት ውስጥ ያለው ያ የዋጋ መጨማሪ እያብሰለሰለ ስለሚሄድ አደጋ ይደርሳል። ይሄ ነው። ይሄን ደግሞ ለመቅረፍ የአዲስ አበባ ፖሊስም ተባብሮ በስርዓት ተባብሮ ግብይት ቦታዎችን መከለልና በዛ ቦታ ላይ ሌላ አይነት እንቅስቃሴ እንዳይደረግ ቢደረግ ይሄ ጥሩ ነው እያስባለሁ። እግረኛው ምንድን ነው እሱ ጥንቃቄ አያደርግም። ተሽከርካሪ ተሽከርካሪ ነው። በሚይዝበት ሰዓት አጠገቡ ሲገባበት ፍሬን ይዛለሁ ብሎ ቢል ፍሬን እምቢ ብለው መጨረሻ ላይ አደጋ ማድረስ ነው ያለው እንትን አማራጭ አይደል። ስለዚህ እግረኛው በማንኛውም ሰዓት ጥንቃቄ ማድረግ አለበት። አንደኛ። ሁለተኛ ደግሞ አብዛኛውን እኔ የታዘብኩት የእግረኛው ተሻጋሪ ራሱ ስልክ እያናገረ ነው የሚሻገረው እና ይሄ ነገር ቢቀረፍ። ተሽከርካሪም ያው መቼም ተጠንቅቆ መሄድ አለበት ግድ ነው። አንዳንድ ተሽከርካሪዎች አሉ በጣም የሚሮጡ የሚቻኮሉ፣ በተለይ ታክሲ ላይ እንትን የሚሉ አሉ የሚጨቃጨቋሉ። እነዚህ ነገሮች ቢቀረፉ መልካም ነው ብዬ አስባለሁ። ቅድሚያ አለመስጠት በተሽከርካሪዎች፣ ለምሳሌ ቅድሚያ ትራፊክ ክብ ላይ ቅድሚያ የሚያስፈልገው እየዞረ እያለ ዝም ብሎ ዘሎ መግባት፣ አንዳንድ ነገር ያው ሰው በሚያወጣው ወጪም ይዞ በሚወጣውን ብር በቂ ሊሆንም ላይሆንም ስለሚችል አንዳንድ ጊዜ የሚገዛውን ነገር እያሰበ ዘብራም ሳይጠቀም ዝም ብሎ በሀሳብ ሊገባ ይችላል። ሹፌርም ደግሞ አንዳንዴ ጥንቃቄ ግድ ያስፈልጋል። ወደ ሌላ ትኩረቱን በቃ አሁን ለምን በዓል ስለሆነ ሰው የሚገዛውን ነገር ነው እያሰበ የሚሄደው። አንደኛ የያዘውን ገንዘብ ያስባል፣ ጊዜውም ደግሞ እንደዛው በቃ ብሩም የሚገዛው ነገርም እየጨመረ ያለ ስለሚመስለው ሰው በቃ ያላሰብ ዝም ብሎ ይገባል። ዝብራን አይጠቀምም። ሰዎች ዝብራን ቢጠቀሙና ሹፌሮችም ደግሞ በጥንቃቄ በቃ ወደ ስራቸው ቀጥ ብሎ እንትን ብሎ
አደጋ አይደርስም ብዬ አስባለሁ። በዓል ደስታ ስለሆነ ጠጣ ለምን ትላለህ? ግን ጠጥቶ ማሽከርከር አስፈላጊ አይደለም። በጠጣ ሰዓት ሁሉ ነገር ትረሳዋለህ። ግን ጠጥቶ ማሽከርከር ኦልሞስት ቢቀር ጥሩ ነው። በሌላ መልኩ አንዳንድ አሽከርካሪዎች የፍጥነት ወሰንን ባለመጠበቅና ያለመስመራቸው ሲንቀሳቀሱ አደጋ እንደሚያደርሱም ተጠቅሷል። በብዛት የሚጠጡ ሰዎች ቀን የሚጠጡ ሰዎች ሲያሽከረክሩ አደጋ ያደርሳሉ። ህጻናት ላይ አደጋ ያደርሳሉ። እንደገና በየቅያስ መኪኖች በየቅያስ በአስፋልት እንዳይሄዱ ትራፊክን እየፈሉ በየቅያስ እየሄዱ ልጆች በሚጫወቱበት ሰዓት አያዋቸውም። ግጭት ሊፈጠር ይችላል። አደጋ ሊፈጠር ይችላል። ይህንን መቀረፍ አለበት። በየቅያስ ውስጥ ባይገቡ ጠባብ ውስጥ እነሱ ለማምለጥ የሚያደርጉትን ነገር ራሳቸው እየተረዱ በዛ ውስጥ ባይገቡ ለራሳቸውም እዳ ነው። ወደ እስር ይገባሉ። ይህ ሰው ህይወት አጥፍቶ መቼም ሰው አይቀመጥም። ስለዚህ ከዛን እንዲቀረፉ ለእነሱ ምክር ቢሰጥ ባይጠጡ፣ መኪና ካቆሙ በኋላ ይጠጡ። መጠጣት አይከለከልም፣ ግን ያሽከረከሩ ባይጠጡ፣ ህግን ቢያከብር፣ እየተስተዋለ ቢኬድ፣ ሞት ባይበዛ፣ ግጭት ባይበዛ። ይሄን አስተላልፋለሁ ለህዝቡ። ህዝቡም እየተረዳ ነገሮችን እያገናዘበ ቢሄድ ህግንም ቢያከብር ትራፊኮችንም ቢደማመጡ መኪኖችን ባይሮጡ ትርፍ ጭናለ ብለው እየሮጡ እያለ መኪና አደጋ ባያደርሱ በትክክል ቢሰሩ ለሁላችንም ጤንነታችን ይጠበቀ ይሄዳል ብዬ እንደገና ደግሞ አደጋም ይቀረፋል። ስለዚህ ይሄንን ነገር ሁሉም ማስተዋል አለበት። በዓሉ ከትራፊክ አደጋ የጸዳ ሆኖ በሰላም ተከብሮ እንዲውል ህግ አስከባሪው፣ ባለድርሻ አካላትና ማህበረሰቡ በጋራ በመሆን የሚጠበቅባቸውን ሚና ሊወጡ ይገባል እያል ፕሮግራሙን በመልእክቶቹ አበቃን። ሰላም። የገና በዓል እናከብራለን። ከተወሰነ ቀን ደግሞ በኋላ ደግሞ የጥምቀት በዓል አለና የሁለቱ በዓላቶች መቀራረባቸው በራሱ ለትራፊክ አደጋ መከሰት እንቅስቃሴው ላይ ትልቅ አስተዋጽኦ ሊኖራል ብለን ስለምንገምት ሰዎች ቅድመ ዝግጅት ቢያደርጉ በተለይ አሽከርካሪዎች በእነኚህ አካባቢዎች ላይ በትምህርት ቤት አካባቢ ላይ ሲደርሱ፣ የማህበራዊ አገልግሎት መስጫ ተቋማት አካባቢ ላይ ሲደርሱ፣ ገበያ አካባቢ ላይ ሲደርሱ ፍጥነታቸውን መቀነስ ቢቻል፣ በሙሉ እግረኛው በተፈቀደለት የእግረኛ መንገድ ላይ የሚንቀሳቀስ ከሆነ፣ ንግዱን ከዚ አካባቢ ላይ መቀነስ የሚቻል ከሆነ የእግረኛውን የተሽከርካሪው ንክኪ ስለማይኖር የትራፊክ አደጋውን እንቀንስባለን ብለን እናስባለንና ደንብ ማስከበር ጽህፈት ቤት የተሰጠውን ኃላፊነት በዚህ አጋጣሚ እንዲወጣልን ጥሪ እናስተላልፋለን። መጠጥ ከተጠጣ ደግሞ ተሽከርካሪ ማሽከርከር ራሳቸውንም ሌላ ሰውንም ለአደጋ ሊያጋልጥ የሚችል ስለሆነ መጠጥ መጠጣት የለባቸውም። በተመሳሳይ መጠጥ ጠጥተው መንገድ ውስጥ በመግባት የሚሄዱ እግረኞችም በተመሳሳይ አሉ። እነዚህም እግረኞች ከልክ በላይ በሆነ ነገር መጠጥ ጠጥተው ራሳቸውን ለአደጋ እያጋለጡ ቤተሰባቸውንም ለጉዳት ስለሚዳርጉ ይህንን ነገር ማሳሰብ እፈልጋለሁ። ሁሉም የኔ ነው በማለት ከወዲሁ ኃላፊነት በመውሰድ መከላከል ይቻላል። አሁን ምንድን ነው እዚህ ላይ አንዳንዴ በቃ ስራው ለአንድ ወገን ብቻ የመስጠት ችግር አለ። ስለዚህ ከዚህ አሰራር ወጥቶ ሁሉም የኔ ነው በማለት ስራዎችን በተዋጣለት ከተሰራ ይህን አሁን የተባሉ ስንትኖች መዕረፍ ስለሚቻል ሁሉም በኃላፊነት ቢሰራ የሚለውን አስተላልፋለሁ። Yeah.